ሰላም ጤና ይስጥልኝ ውድ የቡና ቁርስ ዴይሊ ተከታታዮች፣ ለእናንተ ያዘጋጀናቸው የቡና ቁርስ ወሬዎቻችን ናቸው። ለእናንተ ይመጥናሉ ይሆናሉ ያልናቸውን አጭር የቡና ቁርስ መረጃዎች ይዘን ወደ እናንተ እንሆን እንላችሁ ቀርበናል። ቻናላችንን ላይክ፣ ሼር እና ሰብስክራይብ ማድረጉን አይርሱ። በመቀጠል የያዝንላችሁን የቡና ቁርስ ወሬዎች እንሆን እንላችኋለን። በምስራቅ ወለጋ በመንግስት ኃይሎች እንደዚሁም ደግሞ በወራነ ቢሊሱማ ኦሮሞ ወይም በኦነግ ሸኔ ተጠቃዮች መካከል እየተደረገ ያለው ጦርነት የበርካቶችን ህይወት እየቀጠፈ ዛሬም ድረስ ቀጥሏል። የኦነግ ታጣቂዎች ነጆ ከተማን፣ መንዲ ከተማን እንደዚሁም ደግሞ ባለፈው እሁድ ደግሞ ነቀምቴ ከተማንም ተቆጣጥረው ነበር። ነቀምቴ ከተማ ዙሪያ ላይ አሁንም ከባድ የተባለ ውጊያ እየተደረገ ሲሆን በድሮን ጥቃት በርካቶች እንደሞቱ እንደዚሁም በታጣቂዎች ጥቃትም በርካቶች እየሞቱ እንደሆነ መረጃዎች ወጥቷል። በወለጋ ያለው ህዝባችን ክፉኛ ተጎድቷል። ክፉኛ ከመሰረታዊ አገልግሎት ተቋርጧል። ከትግራይ ባልተናነሰ በርካቶች በየቀኑ እየሞቱ ይገኛሉ። የኦነግ ሸኔ ታጣቂዎች የተለያዩ ከተሞችን አድቫንስ በማድረግ እየተቆጣጠሩ ሲሆን ነቀምቴ ዙሪያ ላይም እንደዚሁ አሁንም ድረስ ከባድ ጦርነት እየተደረገ ነው። ከነቀምቴ አሶሳ የሚወስደው መንገድም ከተዘጋ ዓመታትን አስቆጥሯል። አሁን ደግሞ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አንድ ደብዳቤ እንጽፋለች። በምስራቅ ወለጋ በስብከትና በእምነት ቦታ ላይ የነበሩ ምዕመናኖቼ በአማርኛ ተናጋሪ ታጣቂዎች ተገድለዋል በሚል ይህ በምታዩት ደብዳቤ ላይ ገልጻለች። ይቺ ቤተክርስቲያን በርካታ ምዕመናን በአማርኛ ተናጋሪ ታጣቂዎች እምነት ቦታ ላይ የነበሩ ምዕመኖቼ ተገድለውብኛል ብላለች። በአጠቃላይ ወለጋ የበርካቶችን ህይወት እየቀጠፈች ነው። ዓለም አቀፍ ትኩረት ይሻል። መንግስትም በዛ አካባቢ ያለውን ትኩረት በሰላም ለመፍታት ቢቻል ደግሞ የህዝብን ደህንነት ማስጠበቅ አለበት። መልእክቴ ነው። ይመቻችሁ። የያዝንላችሁን የቡና ቁርስ ወሬዎች በዚሁ አጠናቀናል። ቻናላችንን ላይክ፣ ሼር እና ሰብስክራይብ ማድረጉን አይርሱ። በቀጣይ እስከምንገናኝ ቸር ያቆየን።